ተማሪዎች እንዴት ናችሁ? እንግዲህ ይሄ ጥያቄ ምንድን ነው የሚለን? This is one square unit. ይሄ ማለት ነው። What is the area of rectangle A? ይለናል። ይህ አንድ square unit ነው። የrectangle A area ወይም ስፋት ስንት ነው? ይለናል። እንግዲህ እቺ ቀዩዋ ናት rectangle A ተብላ የተሰየመችው። እቺ ደግሞ አንድ square unit ምን ያህል እንደምታክል የምታሳየን የአንድ ስኩዌር ወይም የአንድ ካሬ ስዕል ናት ማለት ነው። እና እቺ አንድ ስኩዌር ዩኒት ከሆነች የእቺኛው አንድ ስኩዌር ዩኒት ተብላ ከተጠራች ይሄ ስንት ስኩዌር ዩኒት ነው ወይም ኤሪያው ስንት ነው? ምን ያህል ቦታ ነው የሚወስደው ነው የሚለን ጥያቄው። እንግዲህ ኤሪያን ወይም ስፋትን ለመለካት አንድ ነገር በጠፍጣፋ ወለል ላይ ምን ያህል ቦታ ይወስዳል ለሚለው ጥያቄ ይሄንን እንደመለኪያ አድርገን ነው የምንጠቀመው ተባብለን ነበር አይደል ባለፉት ቪዲዮዎች ላይ። ስለዚህ እቺ አንድ ከሆነች ይሄ ሬክታንግል የዚችን ስንት በውስጡ ማካተት ይችላል? ይሄ ነው ጥያቄው። እንግዲህ እንደምታዩት እነዚህ መስመሮቹ ጠፍተዋል። አሁን በውስጡ ምን ያህል ስኩዌር ዩኒት እንዳለ በቀላሉ ላናውቅ እንችላለን። እንግዲህ ወይም መስመሮቹን ቀጥለን ከዛ በውስጧ እቺ ሬክታንግል ኤ የተባለችው ቀይ ሬክታንግል በውስጧ ስንት ስኩዌር ዩኒቶች እንዳሉ መቁጠር እንችላለን። እንግዲህ እነዚህ መስመሮች አድምቀን ማለት ነው። አያችሁ በስክሪፕቶዬ እንደዚህ አደምቀዋቸው። እንግዲህ ይሄ የነበረውን መስመር ቀጥ አድርጌ እንደዚህ በማውረድ እነዚህንም እንደዚህ በመሳል በውስጧ እቺ ቀይ ሬክታንግል ኤ የተባለችው በውስጧ ስንት ስኩዌር ዩኒቶች ወይም ስንት እንደዚህ አይነት ስኩዌሮች ወይም ካሬዎች እንዳሉ መቁጠር እንዲያስችለኝ አድርጌያለሁ። ስለዚህ እንቁጠራቸው። 1 2 3 4 5 6 7 8 9 10 11 12 ስለዚህ የዚህ ሬክታንግል ኤሪያ ወይም ስፋት 12 ስኩዌር ዩኒትስ ነው ማለት ነው። ስኩዌር ዩኒትስ እንግዲህ ምን ማለት ነው? ይሄ ሬክታንግል ስፋቱ ወይም ኤሪያው 12 የዚች የአንድ ስኩዌር ዩኒትን 12 ጊዜ የሚያክል ነው ማለት ነው። ግን በርግጥ እነዚህን መስመሮችን የግድ መሳል ነበረብኝ? ይሄንን እንደገና እንደዚህ መቁጠር ነበረብኝ? ይሄ እንግዲህ 12 ስኩዌር ዩኒት ስለሆነ ነው በዚህ ሁኔታ ለመቁጠር የቻልኩት። በጣም ትልቅ ቢሆን ኖሮስ? ከውሺ ቢሆን ኖሮስ? እያንዳንዷን እንደዚህ አድርጌ ልቆጥር ነበረ? ታዲያ አሁን የተሻለ ቀለል ያለ ዘዴ ያስፈልገናል ማለት ነው። እንግዲህ ወደ መጀመሪያው ጥያቄው ገና ሲሰጠን የተሰጠንን ስዕል መልሰን እንመልከተው። እንግዲህ ገና ይሄንን እንዳየን ይሄንን ሬክታንግል እንዳየን እቺን ጎኗን ወይም እቺን ሳይድ መመልከት እንችላለን። እሷን ሳይድ ስንመለከት ምንድን ነው ልብ የምንለው? ይሄ ሳይድ አራት ዩኒቶች ርዝመቱ አራት ዩኒቶች እንደሆነ ነው። እቺ እንግዲህ አንድ ስኩዌር ዩኒት ናት ያልናት ይሄም አንድ ዩኒት ይሄም አንድ ዩኒት ስለሆነ አይደለ? አንድ ዩኒት ስንል ዩኒት ማለታችን የሆነ የርቀት መለኪያ ለምሳሌ ኪሎ ሜትር፣ ሴንቲሜትር፣ ማንኛውም ነገር የሆነ የተሰየመ ነገር ሊሆን ይችላል። ግን ምንነቱ ስላልታወቀ ይሄ አንድ ዩኒት ነው ተባለ። እቺም ቁመቷም አንድ ዩኒት ናት ተባለ። ስለዚህ በዚህ ሁኔታ እቺ አንድ ከሆነች እቺም አንድ ከሆነች እቺም አንድ ከሆነች እቺም አንድ ከሆነች በጠቅላላ ስንት ናቸው ማለት ነው? በጠቅላላ 1 2 3 4 አራት ዩኒቶች ናቸው ማለት ነው። አራት ብቻ ብዬ ልጻፍበት። ይሄ ምንድነው የሚገልጽልን? ይሄ አራት ከሆነ እና ደግሞ ከዚህ ሲወርድ ደግሞ ስንት ናቸው ወደ ታች ብናወርዳቸው? እዚህ ጋር ደግሞ አንድ ዩኒት አለን፣ ሁለተኛ ዩኒት፣ ሶስተኛ ዩኒት። ስለዚህ እዚህ ጋር ደግሞ ሶስት ዩኒቶች ናቸው ያሉት። አሁን እኛ ይሄ ሶስት ምንድነው? ይሄ አራት ዩኒት ከሆነ እና ይሄ ሶስት ዩኒት ከሆነ በጠቅላላ እዚህ ውስጥ ስንት ዩኒት ስኩዌሮች አሉ ለሚለው ጥያቄ በአይነ ህሊናችን እንደዚህ አይነት ነገር ነው አይደለም የምንሰራው። ይሄ አራት የሚይዝ ረድፍ ከሆነ ይሄኛው ማለት ነው። እንደዚህ አይነት አራት የሚይዝ እንደዚህ አራት
የሚይዝ ረድፍ ከሆነ ይሄ ረድፍ ልክ እንደዚህ አይነት ባለ አራት ረድፎች ስንት አሉ? ያው ይሄኛው አንድ ነው አይደል? ከዛ ደግሞ ሁለተኛው እዚህ ጋር ከዛ ደግሞ ይሄኛው ሶስተኛው። ስለዚህ ባለ አራት ሶስት ጊዜ ሲሆን አራት ጊዜ ሶስት አይመጣም። ስለዚህ አራት ጊዜ ሶስት ስኩዌር ዩኒትስ ማለት እንችላለን። ስኩዌር ዩኒትስ ስኩዌር ዩኒትስ። ስለዚህ የግድ መሳል አይጠበቅብንም። ይሄኛውንና ይሄኛውን ማባዛት እንችላለን። የዚህን ቁመትና የዚህን ርዝመት ማባዛት እንችላለን። የግድ ውስጣቸው ስንት እንዳሉ መቁጠር የለብንም። በሌላ ሁኔታም ልናየው እንችላለን። እንግዲህ በመጀመሪያ ይሄ እንግዲህ 3 ናቸው አይደል? እነዚህ 1 ዩኒት 2 ዩኒት 3 ዩኒት አይደለ? ስለዚህ እዚህ ጋር 3 ዩኒት ብለን ብንጽፍ ከዛ ደግሞ ቀደም እንዳደረግነው እዚህ ጋር ደግሞ 4 ዩኒት እንዳለ አይተናል። ማለትም 1 2 3 4 4 ከዛም በኋላ ይሄ አያችሁ ይሄ እንደዚህ በቁመቱ የቆመ እንደዚህ አይነት ረድፍ አለ አይደለ? እንደዚህ አይነት የተደረደሩ አሉ። አሁን ለምሳሌ እንደዚህ አድርጌ ባየው ይሄ ስንት ነው የሚይዘው? ይሄ ባለ 3 አይደለ? በቁመቱ እንደዚህ የቆመ ባለ 3 እንደዚህ አይነት ረድፍ አለ ማለት ነው። አሁን ልክ እንደዚህ አይነት ስንት ናቸው አይደለ? ስለዚህ እዚህ ጋርም 1 ይኖረኛል፣ እዚህ ጋር 1 ይኖረኛል፣ ከዛ ደግሞ እዚህ ጋርም 1 ይኖረኛል፣ ከዛ እዚህ ጋርም ደግሞ 1 ይኖረኛል። ስለዚህ እዚህ ላይ ደግሞ 3ን የያዙ 4 እንደዚህ በቁመታቸው የቆሙ ረድፎች አሉ ማለት ነው። ስለዚህ 3 ጊዜ 4 3 ጊዜ 4 ስኩዌር ዩኒትስ ማለት እንችላለን ማለት ነው። ስኩዌር ዩኒትስ ይሄ እንግዲህ እንደምናውቀው 3 ጊዜ 4 እና 4 ጊዜ 3 ቀደም ተከተል ማባዛት ማለት ቀደም ተከተልን የማይጠብቅ ምንም ችግር የለውም። 3 ጊዜ 4 ማለታችን ወይ 4 ጊዜ 3 ወይ 4 ጊዜ 3 ወይም 3 ጊዜ 4 ማለት ምንም ለውጥ አያመጣም። ስለዚህ ለማንኛውም ሬክታንግልም ለማንኛውም እንደዚህ አይነት ቅርጽ ለማንኛውም ያው እንግዲህ ከሬክታንግል ውስጥ ሌላ ደግሞ ስኩዌር የሚባል ቅርጽ አለ አይደለ? ጎኖቹ በጠቅላላ እኩል ሲሆኑ ደግሞ ይሄ ስኩዌር እንለዋለን። እንደዚህ አይነት ማለት ነው ስኩዌር ዩኒት እንዳልነው። ስለዚህ እነሱን የነዚህን እንደዚህ አይነት ቅርጽ ያላቸውን ኳድሪላተራሎች ወይም ደግሞ ፖሊጎኖች እንደነዚህ አይነትን የነሱን ኤሪያ በምንፈልግበት ሰዓት ይሄኛው ይሄኛው ጎን ሲባዛ በዚህኛው ጎን ነው የምናደርገው። ማለትም ርዝመቱ ሲባዛ በቁመቱ በዚህም ጊዜ ይሄ ሲባዛ በይሄ ስናደርግ የኤሪያውን ማግኘት እንችላለን ማለት ነው።